السلام عليكم ورحمة الله وبركاته. روح لجوج إنه سامنتاتشن انتبقن با الله فقاد داقهم تغنانيين. زاري من ده تلمدو عند بروح سب إنان لاسطوا وقاتشونو. زاري داقمو وده باكستان وسداتشو هالو. باكستان ما نالله بلاتشو تتأيقوي هونان. باكستان يا اوكو فيزيشان محمد عبد السلام هاگرنات. يا نوبل برايز بالا بيتي هونو محمد يا مجمريو باكستان او يا نوبل تشلامي سي هون ሁለተኛ ደግሞ የሙስሊም ሀገር ኖቤል ተሸላሚ ነው። የተወለደው በትንሿ ፓኪስታን መንደር ቻንግ ውስጥ በ1926 ነበር። መሐመድ በጣም ጎበዝ ተማሪ በመሆኑ በ14 አመቱ ስኮላርሺፕ አግኝቶ በአሜሪካ ትምህርቱን ሲከታተል ይቆይና በካምብሪጅ ዩኒቨርሲቲ እስከ ማስተርስ ድረስ ሊያጠና ችሏል። በዚህ ያላበቃው መሐመድ የፒኤችዲ ትምህርቱን በፊዚክስ በ1951 ሊያጠናቅቅ ቻለ። ቀጥሎም በፊዚክስ ባካበተው ዕውቀት ወደ ምርምሩ በመግባት ስለ ኤሌክትሮዳይናሚክና ስለ አቶሚክ ኢነርጂ ጠለቅ ያለ ምርምር ለማድረግ ችሏል። ቀጥሎም ወደ ሀገሩ በመመለስ የራሱን የሪሰርች ቡድንና ድርጅት በማቋቋም የጀመረውን ጥናት ከግብ በማድረሱ ነበር ከላይ የነገርኳችሁን የኖቤል ፕራይዝ ሽልማት ለማግኘት የታደለው። በዚህም የመጀመሪያ በመሆን ሀገሩ ፓኪስታንን ሁለተኛ በመሆን ደግሞ ሙስሊሙን ለማክራት በቅቷል። መሐመድ የአምስት ልጆች አባት ሲሆን በ1996 በ70 አመቱ ይህችን ምድር ለቆ ከአላህ ጋር ተገናኝቷል። አላህ ይዘንለት። ልጆችዬ ከመሐመድ የምንማረው ትልቁ ነገር በምንሰራው ስራ ራሳችንን ቤተሰባችንን ሃይማኖታችንን ብሎም ሀገራችንን የማክራት አቅም እንዳለን ነው። በዚህው ልክም ጥሩ የማንሰራ ከሆነ ከራሳችን አልፈን ቤተሰባችን ሃይማኖታችንንና ሀገራችንን ልናዋርድ እንችላለን። ለዚህም የምንሰራውን ስራ ቅድሚያ ለአላህ ብለን ተጠንቅቀን ቀጥሎም ለቤተሰባችንና ለሀገራችን በማሰብ ልንጠነቀቅ የተገባ ነው እያልኩ የዛሬውን ብሩህ ስብዕና እዚህ ላይ አበቃሁ። ሳምንት በሌላ ስብዕና እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።